የመጀመሪያው ያየነው ኮንቴንት ማኔጅመንት ሲስተም ምንድን ነው የሚለውን አይተናል። ኮንቴንት ማኔጅመንት ሲስተም ማለት ምን ማለት እንደሆነ፣ ለምንድን ነው ወርድ ፕረስን የተጠቀምነው የሚለውን አይተናል። ኮንቴንት ማኔጅመንት ሲስተም የሚባለው ወይም ደግሞ በአጭሩ ሲኤምኤስ ነው የሚባለው አፕሊኬሽናችንን ክሬት አድርገን ሞዲፋይ አድርገን ፐብሊሽ አድርገን ለሰዎች የምናቀርብበት ይሄ ኢንተርፌስ ምን እየተባለ ይጠራል? ኮንቴንት ማኔጅመንት ሲስተም ይባላል ማለት ነው። ዜርፎር ኮንቴንት ማኔጅመንት ሲስተም ወይም ሲኤምኤስ ምንድን ነው ብትባሉ፣ አንድን አፕሊኬሽን ክሬት አድርገን ሞዲፋይ አድርገን ለሰዎች አቬይለብል የምናደርግበት ፕላትፎርም ይሄ ኮንቴንት ማኔጅመንት ሲስተም ይባላል ማለት ነው። ኮንቴንት ማኔጅመንት ሲስተምን ስንጠቀም ደግሞ የምንጠቀማቸው ብዙ አይነት ቱሎች አሉ። ከነዚህ ውስጥ አንደኛው ወርድ ፕረስ ነው። ወርድ ፕረስ፣ ጁምላ፣ ድሩፕል የሚባል አለ። ሌሎችም አሉ። ኤኤም አዶቤ ኤክስፔሪየንስ ማኔጀር የሚባል አለ። ባለፈው ጊዜ ነግሬያቸዋለሁ። ከነዚህ ውስጥ ግን ሞስት ዋይድሊ የምንጠቀማቸው ኮንቴንት ማኔጅመንት ሲስተሞች ውስጥ አንደኛው ማነው ማለት ነው? ወርድ ፕረስ ነው ማለት ነው። ስለዚህ ነው እኛ ወርድ ፕረስን ፎከስ አድርገን የምናየው ማለት ነው። ዜርፎር ወርድ ፕረስ ዋንደኛው ኮንቴንት ማኔጅመንት ሲስተማችን ነው ማለት ነው። ስለዚህ እኛ የምንሰራው ወርድ ፕረስን ተጠቅመን ነው ማለት ነው። ወርድ ፕረስን ለመጠቀም ደግሞ ወርድ ፕረስ መጀመሪያ እኛ ኮምፒውተር ላይ ኮንፊገር መደረግ አለበት ብዬ ባለፈው ነግሬያቸዋለሁ። ኮንፊገር ካልተደረገ በስተቀር ወርድ ፕረስን መጠቀም አንችልም። ዴርፎር ወርድ ፕረስን ለመጠቀም ምንድን ነው ማድረግ ያለብን? መጀመሪያ መጫን ያለበት ዛምፕ የሚባል ሶፍትዌር እንዳለ ባለፈው ነግሬያቸዋለሁ። ስለዚህ ዛምፕ የሚባለውን ሶፍትዌር መጀመሪያ መጫን አለብን ብዬ ስቴፕ ባይ ስቴፕ እንዴት እንደምትጭኑ ነግሬያቸዋለሁ። ዴርፎር ዛሬ ክላስ አቴንድ ያላደረጋችሁ ሰዎች ወይንም ደግሞ ዛሬውን ክላስ ባለፈውን ክላስ አቴንድ ያላደረጋችሁ ሰዎች የመጀመሪያው ስቴፓችሁ ምንድን ነው? ዩ ሃቭ ቱ ጎ ቱ ኤችቲቲፒ አፓቼ ፍሬንድስ ዳት ኦርግ ላይ ትሄዱና ዩ ሃቭ ቱ ኢንስቶል ዛምፕ የሚባለውን ትጭናላችሁ ማለት ነው። ዛምፕን ስትጭኑ ዩዘር ፍሬንድሊ ነው፣ ለመጫን በጣም ቀላል ነው። አውቶማቲካሊ ምንድን ነው የምታደርጉት? ሄዳችሁ ለዊንዶውስ ኢንስቶል አድርገላችሁ ወይ ይላችኋል። የስ ትሉታላችሁ። የስ ነው የምትሉት። ዴን ይሄ ማለት ይችን ነገር ትመርጣላችሁ ማለት ነው። ለምሳሌ እናንተ ማክ ኮምፒውተር ካላችሁ ለማክ የሚሆን ዛምፕ ፕላትፎርም አለላችሁ። አያችሁት? ሊኒክስ ኦፕሬቲንግ ሲስተም የሚጠቀም ሰው ካለ ደግሞ ሊኒክስ አለ ማለት ነው። እኛ ግን ብዙ ጊዜ የምንጠቀምን ያለ ነው ዊንዶውስ ስለሆነ ይህንን አሳይቻችኋለሁ። ሁሉም ግን ኮንፊግሬሽናቸው ሴም ነው። ምናልባትም ኮምፒውተራችሁ ሴኪዩሪቲ ሴታፕ ካለው ምን ሊላችሁ ይችላል? ዩነዋት ዲዋነቱ አለው ምናምን ብሎ ይነግራችኋል። የስ የምትለዋን ክሊክ ታደርጋላችሁ ማለት ነው ብዬ ነግሬያችኋለሁ። ከዛ በኋላ ይህንን ወርድ ፕረስን ለመጠቀም አፓቼ የሚባል ዌብ ሰርቨር እና ማይስኩኤል የሚባሉ ሁለት ቱሎች ያስፈልጉናል ብዬ ነግሬያቸዋለሁ። የምንጠቀመው ላንጉዌጅ ደግሞ ፒኤችፒ ነው። ተመልከቱ። ስለዚህ ፒኤችፒ ተጠቅመን አድሚኒስትር ማድረግ አለብን። ዩዘርኔም እና ፓስወርድ ክሬት እናደርጋለን መጀመሪያ ብዬ ነግሬያቸዋለሁ። ስለዚህ እነዚህን ቸክ ቸክ ታደርጉና ከዛ በኋላ ኔክስት ብላችሁ ከዛ ኔክስት ኔክስት እያላችሁ ነው የምትቀጥሉት። ይችን ቼክ ቦክስ አንቼክ ታደርጋላችሁ ብዬ ባለፈው ለመንገር ሞክር ያለው ማለት ነው። ስትጨርሱ ፊኒሽ ብላችሁ ነው የምትጨርሱት። ስኖት ሪሊ ኮምፕሌክስ ቲንግ። ፊኒሽ ትሉታላችሁ፣ አውቶማቲካሊ ፊኒሽ ያደርጋል። ኔክስት ስቴፕ ምንድን ነው የሚሆነው? ወርድፕረስን ወርድፕረስ ላይ ወርድፕረስ ዳት ኦርግ ላይ ሄዳችሁ ወርድፕረስን ትጭኑና ኤክስትራክት ታደርጉና ዛምፕ ውስጥ ወስዳችሁ እንዴት እንደምታስቀምጡ ነግሬያችኋለሁ ማለት ነው። ከዛ በኋላ ኮምፒውተራችሁ ላይ ትሄዳላችሁ። ተመልከቱ፣ እዚህ ጋር ትመጣላችሁ። እዚህ መታችሁ ስታርት ባር ላይ ወይም ደግሞ ሰርች ባር ላይ ዛምፕ ብላችሁ ጽፋላችሁ። ዛምፕ ስትሉት ይሄ ነገር ይመጣል፣ ዛምፕ ኮንትሮል ፓነል የሚል ማለት ነው። ክሊክ ስታደርጉት ምን ያደርግላችኋል? ይህንን አውቶማቲካሊ ላውንች ያደርግላችኋል። ምናልባትም ኮምፒውተራችሁን ሪስታርት አድርጋችሁት ከሆነ ስቶፕ ሆኖ ነው የሚመጣላችሁ። ልክ እንደዚህ ማለት ነው። ይታያቸዋል። አፓቼ የሚለው የለም፣ አልጀመረም። ማይስኩኤል የሚለው አልጀመረም። ባለፈው ጊዜ እንዴት ኮንፊገር እንደምታደርጉ ስለነገርኳችሁ ወደ ኮንፊገሬሽኑ አልሄድም። ምናልባትም ኮምፒውተር አስጀምራችሁ እንደ አዲስ ስትመጡ ዛምፕን ስትከፍቱት እንደዚህ ሆኖ ነው የሚመጣው። ዜን ፖርት ነምበሩን ኦልሬዲ ኮንፊገር ስላደረጋችሁት እንደገና ሪኮንፊገር ማድረግ አይጠበቅም። ስታርት ትሉታላችሁ፣ ስታርት ትሉታላችሁ ማለት ነው። ይሄ የመጀመሪያው ስቴፓችሁ ነው ብዬ ነግሬያቸዋለሁ። ሌላው በጣም መጠንቀቅ ያለባችሁ ምንድን ነው? ዌብሳይታችሁ ስሙ ማን ነው ያላችሁት? ስትፈጥሩ ማን ብላችሁ ነው የፈጠራችሁት የሚለው ማወቅ መቻል አለባችሁ። እንደምታዩት ሲ ድራይቭ ላይ ትሄዳላችሁ ብዬ ባለፈው ነግሬያቸዋለሁ። ሲ ድራይቭ ላይ ሄዳችሁ ዛምፕ የሚባል ፎልደር አውቶማቲካሊ ዛምፕን ስትጭኑ ይጭንላችኋል። ከዛ ኤችቲቲፒ ዶክስ የሚባል ፎልደር አለ። ይህም አውቶማቲካሊ ነው የሚጫንላችሁ። ሳይታችሁ ራሳችሁ የሰጣችሁት ስም ነው። ያ የሳይት ስም ምን ይባላል? ብን ብለነዋል እኛ ባለፈው ማይ ሳይት ነው ያለው። ትዝ ይላችኋል? ማይ ሳይት ብለነዋል። ይህንን ደግሞ ፖርት ነምበሩን ረን እንዲያደርግ ደግሞ በደንብ አንደርስታንድ ልታደርጉ የምፈልገው ፖርት ነምበሩን የትኛውን ነው የሚጠቀመው የሚለው ማየት አለባችሁ። ለምሳሌ አፓቼ የሚጠቀመው ፖርት ነምበር 90 ነው ብያቸዋለሁ። ፖርት ማለት ምን ማለት ነው የሚለው መጀመሪያ ብሪፍ ላድርጋችሁ፣ እንደ አንደርስታንድ ልታደርጉት ማለት ነው። ኮምፒውተራችሁ አክሰስ የሚደረግ ልክ ኮምፒውተራችሁን እንደምን ተወስዱታላችሁ መሰላችሁ? አንድ የወደብ ያላት ሀገር ብላችሁ ውሰዱት። ኦኬ፣ አንድ ወደብ ያላት ሀገር ለምሳሌ አሁን ጅቡቲን ብንወስድ ማለት ነው። ጅቡቲ እንደ አይነት ሀገር ብትሆን ምን ይኖራታል? ሰዎች እንዲገቡና እንዲወጡ የሚያስችላት ፖርት አለ ማለት ነው።
አያችሁት? ይሄ ፖርት ደግሞ ምናልባት በዚህኛው ሳይድ በሰሜን በኩል የሚመጡ ሰዎች የሚገቡበት አንድ ፖርት ሊኖር ይችላል። እዚህ ጋር ደግሞ የሚመጡ በምስራቅ በምዕራብ በኩል የሚመጡ አንድ ፖርት ይኖራል። ኦር በኢስት በኩል የሚመጡ አንድ ፖርት፣ ኦር ደግሞ ሳውዝ በኩል የሚመጡ ሌላ ፖርት ይኖራቸዋል ማለት ነው። ይሄ ማለት ፖርት መግቢያ ማለት ነው። ልክ ኮምፒውተራችንም ላይ ስፔሲፊክ መግቢያ ሴታፕ ማድረግ እንችላለን። ያንን ሴታፕ ስናደርግ ሴታፕ ያደረግነው ለአፓቼ እኛ ማለት ነው ናይኒ ብለን ነው። እንደምታዩት አፓቼን እንዲህ ረን እንዲያደርግ የፈለግነው ናይኒ የሚባል ዜርፎር፣ ከአሁን በኋላ ዌብሳይታችንን ስንጠቀም ሎካል ሆስት ብለን ኮለን ብለን ናይኒ ነው የምንለው። ያ ማለት ምን ማለት ነው? አፓቼን ተጠቀም ማለት ነው። ሎካል ሆስት ብለን 3306 ብንለው ደግሞ ማይስኩኤልን ያመጣልናል ማለት ነው። ወደዛ ዲቴይል ውስጥ አንገባም። ዋናው ነገር ግን አፓቼን የጫነው ፖርት 90 እንደሆነ ባለፈውም ነግረናል። እንዴት ታውቁታላችሁ? ረን ስታደርጉ ፖርቱን ይነግራቸዋል። ፖርት 90 ይላቸዋል፣ አለበለዚያ ደግሞ 443 ይላቸዋል። 90 ነው የምትጠቀሙ ማለት ነው። ናው ወደዚህ ስመጣ ዌብሳይቴ ስሙ ማይ ሳይት ነው። ስለዚህ ምን አድርጋለሁ? የመጀመሪያው ስቴፕ ምንድን ነው? ክሮም ላይ ሄድና ኦር ደግሞ ኢንተርኔት ኤክስፕሎረርን መጠቀም ትችላላችሁ። አድቫይዝ ማደርጋችሁ እኔ ክሮም እንድትጠቀሙ ነው፣ ብዙ ፕለጊኖች ስላሉት ማለት ነው። እዚህ መታችሁ ኮምፒውተራችሁ ላይ፣ ያ ማለት ሎካል ሆስት ማለት ኮምፒውተራችሁ ማለት ነው። ኦኬ። ከዛስ ሳይት ኔማችሁን ማይ ሳይት የሚለውን ታይፕ ታደርጉና ደብሊውፒ አድሚን ትሉታላችሁ። ምን ማለት ነው? ሎጊን ማለት ነው። ይሄ ደብሊውፒ አድሚን የሚለው ሎጊን አድርግልኝ ማለት ነው። ስለዚህ ወደ ሳይታችሁ ሎጊን እንድታደርጉ እንዲያደርጋችሁ ክሊክ ስታደርጉት ምን ያመጣላችኋል? ኦኬ ሎጊን አድርጉ ይላችኋል። ዩዘርኔም እና ፓስወርድ ታስገቡለታላችሁ። አውቶማቲካሊ ዩዘርኔማችሁን እኔ ባለፈው ጊዜ ስላስገባሁት ካሽ አድርጎታል። ዩዘርኔም እና ፓስወርድ ላስገብቼ ኔክስት ስለው እምቢ ካለ እንደገና ማስገባት ይኖርባችኋል ፓስወርዳችሁን። ይኸው እንደዚህ ላድርገውና ፓስወርድ ይሄ ነበር። አሁን አውቶማቲካሊ ስገባ ይህን ሳይሰጠኝ ማለት ነው። ይሄ ማለት ምን ማለት ነው ብትሉ ዌብሳይታችሁን ዲቨሎፕ እያደረጋችሁ ያላችሁበት ኢንቫይሮንመንት ማለት ነው። አሁን ዌብሳይት እየሰራን ነው። ዌብሳይት ከሰራን በኋላ ሰዎች እንዲያዩልን ፈለግን ማለት ነው። ስለዚህ ሰዎች የሚያዩበት ቦታ ለመፍጠር ደግሞ እዚህ ጋር መጥቼ ባለፈው ጊዜ እንደነገርኳችሁ ይህንን ታብ ራይት ክሊክ አድርገውና ዱፕሊኬት እለዋል። ስለዚህ ሁለት ታብ ዘሴም ተመሳሳይ ኢንቫይሮንመንት ያለው ታብ ይነግረኛል ማለት ነው። ይህ አንደኛው ታቤ ነው፣ ይሄ ሌላው ታቤ ነው። ስለዚህ ምን አደርጋለሁ ብዬ ነግሬያቸዋለሁ። እዚህ ሁለተኛው ታብ ላይ ትመጡና ይችን ቤት የምትመስለዋን ነገር ነክታችሁ ቪው ሳይት ትሉታላችሁ። ሳይታችሁ ምን እንደሚመስል ይነግራቸዋል ማለት ነው። አሁን የኛ ሳይት ይህን ይመስላል። ተመልከቱ። እዚህ ጋር የሆነ የአበሻ ምግብ አስቀምጠናል። እዚህ ጋር ሌላ ምግብ ተቀምጧል። እዚህ ጋር ታይትል አለ። እዚህ ጋር ደግሞ እነዚህ አሉ ማለት ነው። ዛሬ የማሳያችሁ ብዙ ነገር አለ። እንዴት ነው ቴምፕሌት ቲም የምናመጣው የሚለውን በደንብ ነግራቸዋለሁ። ቲም ማለት ምን ማለት ነው የሚለውን በደንብ አንደርስታንድ እንድታደርጉ ፈልጋለሁ ማለት ነው። ይህን ዌብሳይት ኮምፕሊትሊ ወደ ሌላ ዌብሳይት ቀይረን ኮምፕሊትሊ ሉክ ኤንድ ፊሉን ቼንጅ ካደረግነው በኋላ ሰዎች ሊጠቀሙ በሚያስችላቸው መልኩ ዌብሳይቱን ሬዲ እናደርገዋለን ማለት ነው። ኔክስት ዊክ እና ከዛ በኋላ እንዴት ነው ይህን ዌብሳይት ወስደን ኦንላይን የምንለቀው የሚለውን ነግራችኋለሁ ማለት ነው። ለምሳሌ እኔ አሁን ለእናንተ ይህንን ዌብሳይት አድሬስ ብሰጣቸው አክሰስ ማድረግ አትችሉም። ለምን? ምክንያቱም ሆስት የተደረገው ሎካል ሆስት ስለሆነ እኔ ኮምፒውተር ላይ ስለሆነ ማለት ነው። የእኔ ኮምፒውተር አክሰስ ስለሌላችሁ ኖበዲ ካን አክሰስ ዩር ኮምፒውተር ማለት ነው። ኖበዲ ካን አክሰስ ዩር ሳይት ማለት ነው። ሳይታችሁ ግን አክሰስ እንዲደረግ በኋላ ላይ በደንብ ኤክስፕሌን አደርግላቸዋለሁ። የራሳችንን ዶሜን ኔም ሴታፕ እናደርጋለን። የራሳችንን ሆስቲንግ ሴታፕ አድርገን ወርድፕረስን ሪሊዝ እናደርጋለን ማለት ነው። እንዴት ነው የምናደርገው? አውል ሾው ዩዛል። ይሄ ማለት ምን ማለት ነው? ሰራችሁ፣ ጨረሳችሁ፣ ከዛ በኋላ ሱቅ አውጥታችሁ ለገበያ እያቀረባችሁ ነው ማለት ነው። ያ ነው እንግዲህ ወርድፕረስን፣ ቅድም እንደነገርኳችሁ የወርድፕረስ ወይም ኮንቴንት ማኔጅመንት ሲስተም ዲፋይን ሲደረግ ምንድን ነው ተብላችሁ ብትጠየቁ የምትመልሱት መጀመሪያ ዌብሳይት ክሬት ማድረግ፣ ከዛስ ሞዲፋይ ማድረግ፣ ከዛ ፐብሊሽ ማድረግ። ፐብሊሽ ማድረግ ማለት ለሰዎች አቬሌብል እንዲሆን ማድረግ ማለት ነው ብዬ ነግሬያቸዋለሁ። ኦል ዚስ ባለፈው ስናይ የነበረው ነው። የተወሰኑትን እነዚህን አይተናል። እነዚህን ስቴፕ ባይ ስቴፕ አሳይቻቸዋለሁ፣ እንዴት ኮፒ እንደምታደርጉ፣ እንዴት ኮንፊገር እንደምታደርጉ ማለት ነው። ዴርፎር ዛሬ ምንድን ነው የምናየው የሚለውን ብሪፍ ላድርጋችሁና ከዛ በኋላ እንቀጥላለን ማለት ነው። የመጀመሪያው የምናየው ሴሌክቲንግ ቲም ነው። ቲም የሚባል አለ። ለምሳሌ ከዚህ በፊት የተሰሩ ዌብሳይቶች ለእናንተ ሬዲ የሆኑ አሉ። እነሱ እንዴት ነው የምንጠቀመው የሚለውን አሳያቸዋለሁ። ያ ምን ይባላል? ሴሌክቲንግ ቲም ይባላል። የምንጠቀመው ቲም ቴምፕራ የሚባል ነው። በጣም ጥሩ የሆነ ዩዘር ፍሬንድሊ የሆነ ነው። ብትጠቀሙት ሞዲፋይ ለማድረግም በጣም ቀላል ስለሆነ ጥሩ ነው። ከዛ በኋላ ግን ሌሎችን ሞዲፋይ ለማድረግ ቀላል ነው። እሱን አሳያቸዋለሁ።